اشي معنو اسمه دغو تسفاي فترت جنغرغور وهانا برها كلهم بيا لبت يا وبت امها ويسقى سايلو ما فرنا وندراس اونته سواغر اباي ويس بيغاس ቶኑም ጥሩ አይደለም ከቀኝት በጣም ተወጣለ ተገባል አይነት ነገር አለው ዝም ለንደዋዛ ነገር የማለት ነገር ነው ያለው ችግርን ካላወቅ ምናልባት ይሄንን ሙያ ይዤ ከተላለው ካልክ እንደዚሁ ነው የምትቀጥለው ማለት ለዛሬው ግን ያው ይሄን ቀይታ ነው ማለት እሺ ባርታይሱ ዳኝነት ሌላ ነው ያንተ ትሎታ ሌላ ነው ግን ያው እኔ ግን በግሌም ቢሆን